በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወር በገባ በአንድ ከእመቤታችን ከቅድስት ድንግል ማርያም ከእናታችን ጋር በዓላቸው የሚከበር ታላቁ አባታችን የጻድቁን የአቡነ ቀውስጦስን ቃል ኪዳን መታምራቸውን ማንበብ እንጀምራለን። የልቡን ጭከና ባዩ ጊዜ እጆቹንና እግሮቹን በጽኑ ማሰሪያ አሰሩት። ነገር ግን የአንገቱን ማሰሪያ ገመድ በቶሎ እንዳይሞት አላጠበቁበትም። ወህኒ ቤቱን አጥብቀው ዘግተውበት ሄዱ። እኩለ ሌሊት ሲሆን ስቃይ ጸናበት፣ ለሞትም ተቃረበ። ታስሮ ሳንቃው ላይ እንደተንጋለለ ጌታ ኢየሱስ ክርስቶስ ሆይ የግርፋቱ ስቃይ ጸንቶብኛልና በቶሎ አሳርፈኝ ብሎ ጸለየ። ይህንንም ባለ ጊዜ ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ማርያም ጋር ወደ እርሱ መጣ። ነቢያትና ሐዋርያትም የብዙ ብዙ መላእክትና ሊቃነ መላእክት እያመሰገኑት ከእርሱ ጋር መጡ። ወደ እርሱም ቀርቦ ወዳጄ ሆይ ሰላም ላንተ ይሁን፣ ስለ ስሜ በስር መሞትን ለምን ፈራህ? እኔም እኮ እጆቼንና እግሮቼን ተቸግሬ ሞቻለሁ፣ እንዳንተ እኔንም አይሁድ እጆቼና እግሮቼ እንደቸነከሩኝ ያለው። ይህንንም ብሎ ጌታችን የበለዙ ቁስሎቹን አሳየው አለው። ጽና፣ ምድራዊ ሞትን አትፍራ፣ እኔ አስነስቼ በሰማይ ነግሥሃለሁ። ምድራዊው ንጉሥ የወንድምህ ልጅ ሲገድሉህ ሰራዊቱ እንዳያዩ በጦር ወቅቶ ይገድሉ ዘንድ ወደ ሌላ ስፍራ ሊልክህ ፈረሶችን አዘጋጅቷል። እኔም ዓይን ያላያትን ጆሮም ያልሰማትን መንግስትንና ታላቅ መንበርንም ዓይን ያላየችውን ከፀሐይ ሰባት እጅ የሚያበሩ ሰባት አክሊላትን አዘጋጅቼልሃለሁ። ሁለቱን እንደ ኤልያስና እና ሳሙኤል ስለ ክህነትህና ንጽህና፣ ሁለቱም እንደ ጴጥሮስና ጳውሎስ ወንጌል ስለማስተማር፣ ሁለቱን እንደ ቅዱስ ጊዮርጊስና እንደ ህርማኖስ ልጅ ፊቅጦር ስለ ተጋድሎ ጽናትና ስለምታገስህ። ፊቅጦርን ለመግደል አባቱ ልቡን አስጨክኖበታል። አንተንም በእኔ ምክንያት ይገድል ዘንድ የወንድምህ ልጅ አምደ ጽዮን ልብ ጨክኖብሃልና። አንዲቱም አክሊል ስለ ልብህ ርኅራሄ ናት። ልብህ በችግራቸው ጊዜ ለሰዎች በማዘን ልበገር እንደሆነች እንደ እናቴ ማርያም እኔ ይቅርታን ለመለመን ርኅሩኅ ነውና፣ ስለዚህ ነገር ስለ እኔ በሞት ሰማዕትነትን የምትቀበልባት ስፍራ እንደ ዳዊት ከተማ እንደ ኢየሩሳሌም የተባረከች ትሁን። ወደ እርሷም የሄደ ወደ መቃብሬ ስፍራ ወደ ኢየሩሳሌም እንደሄደ ይሁንለት። ታላቅ ኃጢአት ያለበት ብዙም ክፋት ያደረገ ሰው በዚያች ስፍራ በስምህ ጥቂት ምጽዋት ቢሰጥ እኔ ኃጢአቱን የበደሉንም መጽሐፍ በምድሪቱ ውሃ አጠፋለታለሁ። ስለ እኔ በጦር የሚፈሰው የንጹህ ደምህ ፈሳሽ በእርሶ ይፈስበታልና በእረፍትህ ቀን ለቤተ ክርስቲያን የቁርባን መገበሪያ ወይም ዕጣን የሚሰጠውን እኔ ንጹህ ስጋና ደሜ እንደተቀበለ አደርግለታለሁ። ኃጢአተኛው ሰው በውስጧ ቢቆርብ ንጹህ ይሆናል። ንጹህም ሰው በውስጧ ቢቆርብ ራሱን ብቻ የሚያድን አይሆንም፣ ከወገኖቹ ሌሎችም ሰዎች ያድናል እንጂ። ይህንንም ቃል ኪዳን ለአባ ቀውስጦስ ሰጥቶ ጌታችን ወደ ሰማይ አረገ። ከዚህ በኋላ ንጉሥ ሰራዊቱ ሳይሰሙ ቤተሰቦቹ ከመኝታቸው ሳይነሱ ወደ እንሳሮ ወስደው በዚያ እንዲገድሉ ታዘዘ። ያን ጊዜም 16 የሚሆኑ ባለሟሎቹ በሌሊት በበዩ ሜዳ በኩል ወደ እንሳሮ ወሰዱት። ወደ ጫካ ማስገብተው በዚያ ጎኖቹን በተሳለ ጦር ወጉት። ከጎኖቹም እንደ ብርሃን የሚያበራ ቀይ ደም ፈሰሰ፣ በዙሪያ ባሉት አውራጃዎች አበራ። በዚያች ሌሊት የጨረቃ ብርሃን አልነበረምና ከደሙ መፍሰስ የተነሳ የብርሃን ታምር ታየ። ሁሉን አበራ። ሌሊቱ ፈጽሞ እንደ ቀን ሆነ። የሰማይ መላእክትም በየወገናቸው ወርደው ነፍሱን በታላቅ ክብር አሳረጓት። እመቤታችን ማርያም ከአየር ተቀብላ በመጎናጸፊያዋ አቀፈቻት። መላእክቱም እኛ እናቀፋታለን፣ በክንፎቻችንም እናዝላታለን፣ የከበርሽ አምላክ እናት ነሽና አንቺ ነፍሱን አቀፍተይ አሏት። እመቤታችን ግን ለመላእክቱ እንዲህ ብላ መለሰችላቸው፣ ከሰው ሁሉ ይልቅ ወዳጄ ነውና ከእኔ በቀር ሌላ አይዘውም። እርሱ እንደወደደኝ እኔም ወደ እግዚአብሔር መንግሥት እስክትገባ ድረስ ነፍሱን እኔ እንደ ልጅ አዝላታለሁ። ነፍሱም ከወደደችኝ እናቱ ነፍስ ጋር ትቀመጣለች። የነፍሱ መኖሪያ ልጄ ከሰጠኝ መካነ እረፍት ውጪ በሌላ ስፍራ አይሆንም። የእረፍቱም ቀን በእረፍቴ ቀን ጥር 21 ቀን ነው ሆነ። በዚህ ቀን በየዓመቱ መቃብሩ ወዳለበት ስፍራ ወርጄ በቅዱስ ልጄ በረከት መታሰቢያውን የሚያደርጉትን ስሙን በምስጋናና በውዳሴ የሚጠሩትን እባርካቸዋለሁ። ቁርባናቸውንም ተቀብዬ በልጄና በአባቱ በመንፈስ ቅዱስ ፊት አቀርብላቸዋለሁ። መታሰቢያውንም ለሚያደርገው ኃጢአተኛ ሰው ኃጢአቱን ይቅር ይሉለታል አለቻቸው። ይህንንም ብላ እመቤታችን ማርያም በጀርባዋ አዝላ በፍጹም ደስታ ወደ እግዚአብሔር ፊት አደረሰችው።
ከእርሷም ጋር ወደ እግዚአብሔር መንግሥት ገባ። በማግስቱም ከንጉሱ ዘንድ አንድ መኮንን ከሰራዊቱ ጋር ወረደና በድኑን አንስቶ በታላቅ ክብር ቀበረው። የሞተባት ያቺ አካባቢ በግዛቱ ውስጥ ነበርና የደሙን ታምር በሌሊት እንደ ፀሐይ ሲያበራ አየ። የዚያችንም አካባቢ ስም ቀን ብሎ ጠራት። በዚያች ቀን የሌሊቱ ጨለማ ብርሃን ሆኖልና ምልጃው የጸሎቱ ኃይል በመላው ሕዝበ ክርስቲያን በሀገራችን በኢትዮጵያ ላይ ጸንቶ ይኑር ለዘላለሙ አሜን። በጸሎት ጊዜ ለተዘረጉ እጆችህ ዳግመኛ ለአምላክ ለመስገን ለሚተጉ ጉልበቶች ሰላምታ ይገባል። ቀውስጦስ ሆይ በአንተ ላይ የደረሰውን መከራ ትቀበል ዘንድ የበለዙ ቁስሎችን እያሳየህ የማርያም ልጅ አንተን እስረኛውን አነጋገረህ። ከታምር አስቀድሞ የሚነበብ የጌታችን የኢየሱስ ክርስቶስ ቃሉ በደይን ላሉ ነፍሳት ሕይወት እንዲሆን ሙሽራው ትሆኚ ዘንድ በመረጠሽ በእግዚአብሔር አብ ስም ከአንቺ ሰው መሆንም በወደደ በእግዚአብሔር ወልድ ስም በመለኮቱ ቃል ማደሪያ ባደረገሽ በመንፈስ ቅዱስ ስም በሁለት ወገን ድንግል የሆንሽ ልዕልት ክብርት እመቤት የአምላክ እናት ማርያም ሆይ ልጅሽን ስለ መውደዱ በመስቀል ልጅን ጋር እንደርሱ ሰማዕት ሆኖ ከሞተ ከወዳጅሽ ከአባ ቀውስጦስ የበዛ የታምራቱ ዜና ከቅዱሳኑም ገድል ይልቅ የተትረፈረፈ የተጋድሎ ነገር በጥቂቱ የምጽፈውን ይህን የከንፈሮችን ፍሬና ያንደበቴን ቃል የልቤን ምስጋና ታበዥልኝ ዘንድ አስር እጅ ጽፍ ድርብ ታደርጊውም ዘንድ እለምንሻለሁ፣ ማጸንሻለሁ። ፈጽሞ ይቅርባይ በሆነ በልጅ ዘንድ ይህ ምስጋና እንደ ዕጣን ማዛ ይሁን፣ የጸሎቱም ኃይል ረዳት ይሁነን ለዘላለሙ አሜን። በንጽህናና በጽድቅ የማስጌጠሽ በእግዚአብሔር አብ ስም እንደ ሕዝቅኤል የምስራቅ በር ማህተም ድንግልነሽ ሳይለውጥ ከማጸንሽ በተወለደ በእግዚአብሔር ወልድ ስም ለሕይወትነቱ ቃል ማደሪያ ባደረገሽ በእግዚአብሔር መንፈስ ቅዱስ ስም እመቤቴ በሁለት ወገን ድንግል የሆንሽ ቅድስት ማርያም ድንግል ማርያም ሆይ ልጅሽ ከመበለቲቶች ያነሱትን መህልቆች እንደተቀበለ የወዳጅሽ የአባታችን የቀውስጦስ ልጆቹንና ወዳጆቹ ከተጋድሎ ከታምራት እንደ አቅሜ መጠን በፊታቸው ያቀረብሁትን እጅግ ጥቂቱን ነገር የሚቀበሉ ዘንድ ማልድሻለሁ ለዘላለሙ አሜን። ፍጹም ተናጋሪ ሶስት ሲሆን አንድ በሆነ በእግዚአብሔር ስም ሁሉ በእርሱ በሆነ ሁሉ በእርሱ በሆነ አንደበት ሁሉ የፍጥረቱ ጉልበቶች ሁሉ በሚገዙለት ታላላቆቹና ብርቶች ከአምላክነቱ ግርማ የተነሳ ይንቀጠቀጣሉ። ለእኔም ፍጹም ይቅርታ ይደረሰኝ የተመረጠ የአባ ቀውስጦስን ከብዙ ትሩፋቱ ታምራቱን እንድናገር አንደበትን ይሰጠኝ። ታምሩ ብዙ ነውና እንድናገርበት አንደበት እንዲሰጥ ይስጠኝ። በቃል ብዙ ከመስማት ማር በልክ መብላት ይሻላልና እኔ የቤቱ ልጅ ነኝና የአምላክ ወዳጅ በዚህ በአባታችን ቀውስጦስ የጸሎቱ ኃይል ከሴጣን ወጥመድ ይጠብቀኝ ይጠብቃችሁ ለዘላለሙ አሜን። ታምር በፍጹም ማስተዋል ለምትሰሙ እነሆ አንደበቴን ከፍቼ ነግራችኋለሁ። በዚህ የገድሉ መጽሐፍ አስቀድሜ እንደተናገሩ ለዚያ የበዩ ገዢ ሀገረ ገዢ እንዲሆንለት አንድ ቀን አለው። አባ ሚስቴ መካን እንደሆነች በመንፈስ ቅዱስ አውቀ እንደነገረኝ አሁን ሚስቴ መካን ናት። ልጅ እንድትወልድ ምን ላድርግላት? አባታችንም መልሶ ከእርሷ ልጅ ብታገኝ ምን ታደርግልኛለህ አሉ። መኮንኑም እንዲህ አለ፣ በጎ ስራ የሌለኝ ኃጢአተኛ አባ ምን ላድርግልህ? ነገር ግን በእውነት ያለ ጥርጥር በአምላክ ፈጽሜ አምኛለሁ። አባታችንም መልሶ አለው፣ በአምላክ የፈጸመ ካመንክስ የተባረኩ ልጆችን ይሰጠሃል። ልጆችህም በሰጠ ጊዜ ቃሉንና ሕጉን ለማስተማር እንደኔ መነኩሴ የሚሆን አንድ ልጅ በመንፈስ ቅዱስ ልጅ የሆነ ዘንድ ስጠኝ። እርሱም እሺ አባ አንተ እንዳልክ ይሁን፣ ለእኔም አምላክ እንደፈቀደ ይሁን፣ አምላክ የሚሳነው የለምና አለው። ከዚያ በኋላ አባታችን ቀውስጦስ ተነስቶ በእግዚአብሔር ፊት ይጸልይ ጀመረ። እንዲህም አለ፣ በለመኑ ጊዜ ለሰዎች ሁሉ ዘርን በይቅርታና በቸርነት ብዛት የምትሰጥ ሳይለምኑም አስቀድመህ የልባቸውን መሻት የምትሰጣቸው ጌታ ኢየሱስ ክርስቶስ ሆይ እንደዚሁ ለዚህ መኮንን አንተን ደስ የሚያሰኙ ልጆችን ስጠው። በዚህ ጊዜ ገና የልመነው ቃል ሳይፈጸም ከወደ ሰማይ ስለዚህ መኮንን የለመንከውን ሁሉ ይሁንልህ የሚል ቃል ተሰማ። ከዚህ በኋላ አስር ልጆችን በአባታችን ጸሎት ከእርሷ ወለደ። አባታችንን የክርስትና ጥምቀትን በማጥመቅ በመንፈስ ቅዱስ አባት ሆናቸው። የበኩር ልጁንም በእርሱ ፋንታ በመንበሩ ይቀመጥ ዘንድ የመነኮሳት አባት አደረገው። እንደ እርሱም የክርስቶስ የወንጌል ቃል ሕግና ስርዓት አስተማሪ ሆነ። የዚህም መምህር ስሙ እስጢፋኖስ ዘውግዳ ወዳምቃ ነው። ጸሎትና በረከቱ በመላው ሕዝበ ክርስቲያን በሀገራችን ኢትዮጵያ ቀዩ ቅዱስ ቤተክርስቲያናችን ላይ ጸንቶ ይኑ ለዘላለሙ አሜን።
ስብሐት ለእግዚአብሔር። እሱን አስጀምረን አስጀምሩ ላስጨርስ ያሉ እግዚአብሔር ስሙ ምስጋና ይሁን። አምላከ ቅዱስ ቆስጦስ፣ አምላከ ቅዱስ ቆስጦስ፣ አምላከ ቅዱስ ቆስጦስ፣ ሀገራችን ኢትዮጵያ እንዳርወርሳት ማዕበል ገነት ያድርግልን፣ አመቱን የበረከት ያድርግልን፣ የኢትዮጵያ ተስፋ ያሳይልን፣ መከራው ይጠቅለልልን፣ በረሃብ በጭንቅ በጦርነት ያሉትን በህመም በየሆስፒታል በየጸውሎ ተደቁትን ሁሉንም እግዚአብሔር በረከቶች ያድርግልን ይመስላል። ዘመነ ሉቃስን ይባርክልን፣ የኢትዮጵያ ተስፋ የሚሆንበት አመት ያድርግልን። ስለ ቅዱሳን አባቶቻችን ብሎ ፍጹም የምሕረት የቸርነት ስራውን ይስራልን። አባታችን ሆይ ስምህ ይክበር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። ኢየሱስ ክርስቶስ የተባረከ ጸጋ የተመላሽ እግዚአብሔር ካንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለመንገድ ኃጢአታችን ያስተሰርይልን ዘንድ እግዚአብሔር ያልታላል ዘላለሙ በእውነት። መንግስተ ስላሴ ዘላለም ናት።